በአይነቱ ልዩ የሆነ የትንቢት የፈውስና ነጻ የሙጣት ዘመቻ ማክሰኞ ግንቦት 30 በሚሽፍቱ ከተማ የተቀበዩ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ቁጥር 1 ወንደርስ አጥቢያ ይካሄዳል። በዚህ ልዩ ፕሮግራም ላይ እግዚአብሔር አምላክ በባሪያው አልፎ ለብዙዎች ያልተፈቱ ምስጢራትን በትንቢት ይገልጣል። የሕሙማንን ደዌ ያራግፉ ፈውሳቸውን ያጸናል። እንዲሁም በጨለማ ስራር ውስጥ ላሉ ነጻ መውጣት ይሆናል። በለቱ እግዚአብሔር አምላክ ለመራችን ቅብት የሰጠን ነቢይ ደረሰ ላቀው እናንተን በኃይል በስልጣንና በቅባት ያገለግላችኋል። ታዲያ ማክሰኞ ግንቦት 30 ከማለዳው 1 ሰዓት ጀምሮ በቢሾፍቱ ቀበሌ 02 ቃድማ ድልድይ አካባቢ በሚገኘው የቤተክርስቲያናችን አጥቢያ በመገኘት የዚህ ልዩ መለኮታዊ ጉብኝት የሚያልፈበት ፕሮግራም ተካፋዮች ሁኑ። ከቅባቱ ህብረት የተነሳ ቀንበር ይሰበራል። አንዊንዲንግ ቲቪ